የሀገር ልጆች እንኳን በሰላም መጣችሁ ደስ ይለናል። ዛሬ ደግሞ አይስክሬም አሰራር ይዤላችሁ መጥቻለሁ። በጣም ቀላል ትወዱታላችሁ። አጭር ስለሆነ ቪዲዮ ወደ አሰራሩ እንገባለን። የሚያስፈልገንም ባናና ወይንም ደግሞ ሙዝ ነው፣ በደንብ የበሰለ ሙዝ። ስኳር አንጠቀመው፣ ሌላ ነገር የበሰለ ሙዝ ብቻ ነው የምንጠቀመው። እሱን ከትፈን በረዶ ቤት መክተት ነው። በረዶ ቤት ለአንድ ሰዓት እስከ አንድ ሰዓት ተኩል አካባቢ ይሆናል ያቆየሁት። በጣም ድርቅ ብሏል፣ በረዶ አልሰራም፣ ግን ጠንከር እስኪል ያስቆየሁት። ሌላው ደግሞ ዳይሬክት ደግሞ ሙዝ ብቻ እንዳይሆንብኝ የተወሰነ የወይን ጁስ እጠቀማለሁ። እናንተ ደግሞ ያላችሁን ስትሮበሪም ያላችሁን የምትጠቀሙ ወይንም ደግሞ ባዶውንም እናድረግ እንችላለን። እዚህ ወደ አሰራሩ ስንገባ ቀላል ነው። ያለን በረዶ ቤት ከተን ያደረግነውን ባናና በብሌንደር ወይ ደግሞ ፉድ ፕሮሰሰር መፍጨት ይሆናል ማለት ነው። ስለዚህ ድርቅ እንዲል ከፈለጋችሁ በደንብ ማቆየት ነው። እኔ ግን ብዙም ለልጆችም ደረቅ እንዲሆን አልፈለግም፣ ምክንያቱም ጉሮሯቸውን እንትን ያለብኛል። ስለዚህ ላላ በደንብ እንትን ሳይል ነው ማወጣው ማለት ነው፣ ድርቅ ሳይል። ስለዚህ እንደዚህ ካረኩ በኋላ አንድ ሁለት ማንኪያ የሚሆን ከጁሱ ጨምርበታለሁ። ከዛ በኋላ መፍጨት ይሆናል ማለት ነው። እና በጣም ትወዱታላችሁ፣ ሞክሩት፣ ቀላል ነው። በዛ ላይ ደግሞ ምንም ነገር ሌላ ስኳር የለውም፣ ወይ ደግሞ የሚጎዳ ፕሮሰስ የሆነ ነገር ምንም የለውም። ባናና ነው እንደምታዩት ነው። ከፈጨሁት በኋላ ይህን የሚመስል አይስክሬም ወጥቶልኛል። በጣም ያምራል። ስጣሙን በጣም ቆንጆ ነው። ሙዙ በደንብ የበሰለ ስለሆነ በቃ ሌላ ስኳር ወይንም ማር ማጣፈጫ ነገር ያለው ነው የሚመስለው፣ ግን በተፈጥሮ የራሱ እንትን ያለው ሙዝ ሙዝም አይለም። ምክንያቱም የወይኑ ጁሱ ጣዕሙ ትንሽ ቀይሮታል። ከለሩንም እንደምታዩት ለወጥ አድርጎልኛል ማለት ነው። እና ትወዱታላችሁ፣ ቴስት አድርጉት። እኔው እንደምታዩት የኔ ትንሽ ለቅቅ ያለ ነው። ለምንድነው? ለልጆቹ እንዲመቻቸው እንደዚህ አድርጌ ነው የምሰራው እኔ። እናንተ ደግሞ በደረቁ አደርጋለሁ ካላችሁ እንደዛም ማድረግ እንችላለን። በተለያየ ነገር ያቀላቀላችሁ ብትሰሩ ቀላል ነው። በጣም ትወዱታላችሁ፣ ሞክሩት። ጣዕሙ በጣም ቆንጆ ነው። ደግሞም ለጤና ምንም የሚጎዳ ነገር የለውም። ምግብ እንደምንበላው አይነት ነው ማለት ነው። እና አመሰግናለሁ ስለመጣችሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም።